አዩና ባለቤቱ ኦር አብራ ያለች ሴት yes ታገር ነው የምትኖሩት? ዩጋንዳ። ዩጋንዳ? አዎ። እናቴን በተደጋጋሚ አያታለሁ በህልም። በህይወት የለችም። ና በህልምሽ ታያታለሽ? አዎ። ሲጆችን አንሽና በጌታ በኢየሱስ ስም በእና እዚ አናትሽ ላይ አስቀምጪ። እናቷን እየመሰልክ የምትመጣ የሞት መንፈስ አዘዝኳው ውጣ በጌታ በኢየሱስ ክርስቶስ ሞት የሞት መንፈስ ኦሊጎስ ጮና አሁን ከላዋ ላይ ውጣ አሁን በኢየሱስ ፋየር በጌታ በኢየሱስ ስም እቴ ጌታ ኢየሱስ ክርስቶስን አመስግኚ ኢየሱስ ክርስቶስ ነጣው ብቻል በመንፈሴ ውሻ አያለሁ። ይሄ ውሻ መኝታ ድረስ ይላክባታ ያለው ልክ እንዳልከው ማለት ነው። እግዚአብሔር ሁሌ በልሜ እንደዛ ይስማኛል። ደግሞ ከትላንት ወዲያ ደግሞ ውሻ yes ውሻ መጥቶ ማለት ነው። አዎ። እና ጸልዬ እኔ ልክ ጸልዬ የተኛው ያለ ዝም ብዬ ልክ ውሻየው እና ደንግጬ ተነሳው። የት ሀገር ነው ያለሽው? ሆላንድ የሚባለው። ሆላንድ ነው የምትኖሪው? አዎ። አንተ ክፉ አንተ ጋኔ ቀጥል ጌታ ናመስገኝ። የእግዚአብሔር መንፈስ ፈታት ችለቴ ይወልሽ ስራ እንዳትሰሪ ቤት ውስጥ ተቆልፈሽ እንድትቀመጪ ነው የሚፈልገው መንፈሱ። እንደሱ ነው አምሻል ራስ እንደሱ ነው ስራ ሰጣጣቀ። አዎ ስራ ሰጣ ቆላልፎ አስቀምጧታል። ከዚህ በኋላ ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ክብር ስራ ትሰሪያለሽ። አሜን። አጥቶሻል። አሜን። ትሰሪያለሽ። አሜን። ስለተባረከው አሜን።